አዝካርና ዘውታሪ ጥቅሞቹ ቢስሚላህ ወይም በአላህ ስም ቢስሚላህ የሚለው ዚክር የምናደርግባቸው ወቅቶች ማንኛውንም ስራ ከመጀመራችን በፊት ቢስሚላህ ወይም በአላህ ስም ብለን መጀመር ስራን በአላህ ስም በመጀመር ከሚገኙ ጠቀሜታዎቹ መካከል ቤታችንንና ምግባችንን ከሸይጣንና ከጭፍራዎቹ እንድንጠብቅ ያደርገናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲያሉ አንድ ሰው ወደ ቤቱ ሲገባ እንዲሁም ምግብ በሚመገብበት ሰዓት የአላህን ስም ካወሳ ሰይጣን ለጭፍሮቹ ማደሪያም ሆነ እራት የላችሁም ይላቸዋል። ወደ ቤቱ ሲገባ የአላህን ስም ካላወሳ ግን ሸይጣን ማደሪያ አግኝታቸዋል ይላቸዋል። በሚመገብበት ሰዓት አላህን ካላወሳ ሸይጣን ማደሪያም እራትም አግኝታቸዋል ይላል። ስራን በቢስሚላህ መጀመር በረካ የማግኛ ሰበብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያለ ቢስሚላህ የተጀመረ ነገር ሁሉ የተቆረጠና በረካ ቢስ ነው፣ ረድኤቱ ጎደሎ ነው ብለዋል። ስራን በቢስሚላህ መጀመር ከሸይጣን መጠበቂያና ከጉዳቱም መከላከያችን ነው። በጅና አይንና በአደም ልጆች ሐፍረተ ገላ መካከል ያለው መጋረጃ አንዳችሁ ወደ ሽንት ቤት ሲገባ ቢስሚላህ ወይም በአላህ ስም ማለት ነው። አያቱል ኩርሲይን መቅራት። አያቱል ኩርሲይ የሚቀራበት ወቅት ጠዋት አንድ ጊዜ፣ ማታ አንድ ጊዜ፣ ከመተኛት በፊትና ከአምስት ፈርድ ሶላቶች በኋላ ሲሆን የተረጋገጡ ጠቀሜታዎቹን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው አሳውቀውናል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የረመዳን ዘካ እንድጠብቅ አደራ ሰጡኝ። ከዚያም አንድ ሰው ወደ እኔ መጣና ምግብን ይፈልግ ጀመር። ሐዲሱን ጠቅሶ በመጨረሻው ላይ እንዲህ አለ፣ ወደ መኝታህ በምትሄድ ጊዜ አያተል ኩርሲይን አንብብ። ከአላህ ዘንድ የሆነ ጠባቂ ካንተ ዘንድ ይሆናል። እስከ ጠዋት ድረስም ሰይጣን አይቀርብም። ነቢዩ ሰለላሁ ዐለይሂ ወሰለም እውነት አለ፣ እሱ ግን ውሸታም ነው፣ እርሱ ሰይጣን ነው አሉ። ቡኻሪ ዘግበውታል። አያቱል ኩርሲይን መቅራት ለጀነት መግቢያ ሰበብ ነው። አቡ ኡማማ ረዲየላሁ አንሁ እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከሁሉም የፈርድ ሶላቶች በኋላ አያተል ኩርሲይን የሚቀራ ሰው ጀነት ለመግባት የሚከለክለው የለም፣ ሞት ቢሆን እንጂ። አዝካርና ዘውታሪ ጥቅሞቹ